አሸባሪው የህወሓት ቡድን አፋርን እሳት ውስጥ ዳግም እየከተተ ነው። የወረራ አድማሱን በማስፋትም በንጹሃን ዜጎች ላይ የሚያደርሰው ሰቆቃም እየከፋ መጥቷል። በርካታ ቦታዎችንም በድጋሚ ተቆጣጥሯል። የሽብር ቡድኑ የኢትዮ ጅቡቲ መስመርን ለመያዝ መካናይዝድ ጦር በአፋር በኩል እያስጠጋ መሆኑን የአፋር መንግስት አስታውቋል። በአፋር በኩል ህወሓት ዳግም በፈጸመው ወረራም ከ300,000 በላይ አፋሮች ተፈናቅሏል። አሸባሪው የህወሓት ቡድን በአፋር ክልል የከፈተው ጦርነት እጅግ በተደራጀ መልኩ መቀጠሉን የክልሉ መንግስት አስታውቋል። ትናንት ማምሻውን የክልሉ መንግስት ባወጣው መግለጫም ህወሓት ሰርዶን ለመቆጣጠር እንደ አዲስ በኩልቲን ተረሱ ዞን ከባድ ጦርነት መክፈቱን ይፋ አድርጓል። ከታህሳስ 10 ቀን ጀምሮም እንደ አዲስ በአፋር ክልል ጦርነት መክፈቱን የክልሉ መንግስት አስታውቋል። በዞኑ 5 ወረዳዎችና በአባላ መጋሌ፣ በኤርቤቲና በበራሊ ወረዳዎች ተደጋጋሚ ጦርነት በመክፈት ሰርዶን ለመያዝ የሽብር ቡድኑ እየታገለም ነው ብሏል። ይህ ደግሞ የኢትዮ ጅቡቲን መስመር ለመቆጣጠር ነው ሲል የክልሉ መንግስት ህወሓት ከፍተኛ ጉዳት በክልሉ ላይ እያደረሰ መሆኑን ይፋ አድርጓል። እንደ ክልሉ መግለጫ ከሆነም የአፋር አናብስቶች ከአባላ ከተማ አስተዳደር መጋሌና ኤርበቴ ወረዳዎች ተጨማሪ የሽብር ቡድኑ መስፋፋት እንዳያደርጉ እየታገሉ ነው ብሎ፣ ነገር ግን ህወሓት በያዘው ከባድ መሳሪያ በርሃሌና ኮነባ ወረዳን በመቆጣጠር የተለመደ ጭፍጨፋና ዝርፊያም እያደረገም ነው ብሏል። የጅቡቲን መስመር ለመቁረጥም ያለ የሌለ ኃይሉን የሽብር ቡድኑ እየተጠቀመና ጦርነቱን አጠናክሮ መቀጠሉን የአፋር ክልል መንግስት በይፋ አስታውቋል። የሽብር ቡድኑ በከፈተው ጦርነት የአፋር ተፈናቃዮችም መንግስት እጅ ላይ ወድቋል። የፌዴራሉ መንግስት ምን እያደረገ እንደሆነ ግን እስካሁን የታወቀ ነገር የለም። አፋሮች ብቻቸውን እየተዋደቁ ነው። በክላሽ ዲሽቃና ስናይፐር ብቻም ዋጋ እየከፈሉ ነው። ይህ ደግሞ ከጠላት ሜካናይዝድ ጦር ጋር ሲነጻጸር እዚህ ግባም የሚባል አይሆንም። እነሱ ውሸት ድሉ በሆነው ሚዲያቸው ድርድር፣ በተግባር ደግሞ የሞቀ ጦርነት ውስጥ ገብቷል። የትግሬ ወራሪ የሆነው ህወሓት የድርድሩን ጉዳይ አጀንዳ ያደረገው ዋና ዓላማውን ለማሳካት ብቻና ብቻ ሆኖ ቀጥሏል። ዋናው ዓላማው ደግሞ በጦርነት ዜጎችን መጨረስ፣ ንብረት ማውደምና ለድርድር የሚሆን ገዢ መሬትን መውረር ሆኗል። የአፋር ወረዳዎችን እንደ አዲስ በመክበብና በእጁ ማስገባቱንም ቀጥሏል። በአንድ መስኮት ስለ ድርድር እያስጮህም፣ በሌላ በኩል ደግሞ በር ሰብሮ እየገባ ነው። በወልቃይት በኩል በአብርሃ ተስፋ የሚመራ በርካታ የሽብር ቡድኑ ኃይል ዝግጅቱን ጨርሶ እየተመመ ነው። በራያና በርገሌ አካባቢዎችም ተመሳሳይ እንቅስቃሴዎችን የሽብር ቡድኑ እያደረገ ነው። እነሱ ድርድርን ጠላት የሚሉትን ለማጥፋት እንጂ ለሰላም መንገድ አይቀመጡበትም። ለዚህ ማረጋገጫው ደግሞ የልቦና ውቅራቸው የተቆለፈበት ሰነዳቸው በግልጽ አሳይቶናል። ይህ ሰነድ ደግሞ ለነሱ ህገ መንግስታቸው ነው። በተግባርም እያደረጉት ነው። እነ ደብረ ጽዮን ድርድሩ ተስፋ ሰጭ ነው የሚሉት አጀንዳ ለመስጠት ብቻና ብቻ ሆኖም ቀጥሏል። ምክንያቱ ደግሞ ንግግራቸውና መሬት ላይ ያለው ጉዳይ የተራራቀ ነውና፣ አፋርን እንደ አዲስ መውረራቸውን ዛሬም በስፋት ቀጥለዋል። ነገ ደግሞ አማራን እንደ አዲስ ለመውረር ሰፊ ቅድመ ዝግጅት ውስጥ መግባታቸውንም ሰምተናል። በወልቃይት በኩል በርካታ ኃይላቸውን እያስጠጉ ነው። ጆሮ ጠቢዎቻቸውንም ልከው ሁሉንም ዝግጅት አድርገው ለወረራ ዝግጅት ላይ ናቸው። በአፋር በኩል ያለውን መስፋፋት ያዝ አድርገው ሰሞኑን አማራውን በስፋት ለመውረር ዝግጅት ላይ ናቸው። የነቃና የአባቶቹ ልጅ የሆነ ሁሉ ይህንን ወራሪ ለመመከትና ለመደምሰስ ከወዲሁ ሊነሳ ይገባል ሲሉም ብዙዎች ሳይቃጠል በቅጠል እያሉ ነው። ከ300,000 በላይ ወጣት በጦርነት እንዳለቀባቸው ከሽብር ቡድኑ አካላት ሾልኮ የወጣ መረጃ ቢያሳይም ዛሬም ለሌላ ፍጅት ሁሉንም ዝግጅት ውስጥ ገብተዋል። የትግሬ አክቲቪስቶች በትግረኛ ጽሑፋቸው ከ270,000 በላይ ወጣት በጦርነቱ እንዳለቅም ከውስጥ ምንጫችን አረጋግጠናል ሲሉም ይፋ አድርገዋል። የትግሬ ወጣት ማህበር ደግሞ ቁጥሩን ከፍ አድርጎታል። ከ300,000 በላይ ወጣት በጦርነቱ ደብዘው ጠፍቷልም ብሏል። በእርግጥ በየሜዳው የቀረው ቁጥሩ ከዚህ በላይ ነው። በድሮን ከስሎ በየመንገዱ የቀረው፣ በገፍ ሲገባም የጥይት ራት ሆኖ የቀረው የትግሬ ወጣት ማህበር ከጠቀሰው ቁጥር እጥፍ ይሆናል።
ዛሬም ግን ለዳግም ሰዓት የሽብር ቡድኑ ዝግጅቱን አጠናክሮ ቀጥሏል።